ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል እንደዚህ እንደምታዩት ቆንጆ ሁለት አይነት የጾም አማራጮችን እንሰራለን ከኔ ጋር በጣም ቆንጆ ናቸው ተወዷቸዋላችሁ ብያስባለሁ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋብዛለሁ አሁን ወደ ስራው እንገባለን እዚህ ጋር እንደምታዩት እንግዲህ ለዛሬ ቀይወጤን ለመስራት የሚያስፈልገኝ ሁለት መካከለኛ ቀይስር 1 ካፕ ምስር ነጭ ሽንኩርትና ዝንጅብል የተፈጨ አዋዜ እንዲሁም ደግሞ አንድ ተለቅ ያለ ራስ ሽንኩርት ያስፈልገኛል በመጀመሪያ የማደርገው እንደዚህ እንደምታዩት አጥቤ ያዘጋጀሁትን ከትፌ ቀይስሩን እንቀቅለዋለን ከዛ እሱን እየቀቀል ነው ያለን ደግሞ ሽንኩርታችንን እናቁላላለን ከዛ እንዲሁም ደግሞ ሽንኩርታችንን ያቁላላን ያለን ምስራችንን አጥበን በሞቀ ውሃ ለ30 ደቂቃ ወይ ደግሞ ከ20 እስከ 30 ደቂቃ ለሚሆን ጊዜ እንዘፈዝፈዋለን ማለት ነው እኔ ያው እንደዚህ ማቁላላት ከመጀመሪያ በፊት እንደሱ አጥቤ ዘፍዝፍ ያለው ማለት ነው ምስሩን ስለዚህ አሁን እንደዚህ ሽንኩርታችንን ቆንጆ አድርገን እናቁላላለን እዚህ ጋር የጨመርኩት የነጭ ሽንኩርት ፓውደር አንድ የሻይ ማንኪያ የሚሆን ጨምሬያለሁ ከዛ አሁን እንደምታዩት ሽንኩርቱ ቆንጆ ሆኖ እየተቁላላልን ያለው በደንብ ከተቁላላ በኋላ እኔ ቲማቲም ጨምሬያለሁ ማለት ነው እዚህ ጋር እንደምታዩት ደግሞ የነጭ ሽንኩርትና የዝንጅብል ፍሬሹን የተከተፈውን ጨምሬያለሁ ከዛ ይሄ ትንሽ ከተቁላላልን በኋላ ደግሞ ቀደም መግቢያው ላይ ላሳየዋችሁ ቲማቲም የተፈጨ አንድ ተለቅ ያለ ራስ ቲማቲም እጨምራለሁ ማለት ነው በደንብ ሽንኩርቱ ከተቁላላልን በኋላ ያው እንግዲህ የምስር ቀይወጥ በቀይስር ነው የምንሰራው በጣም አሪፍ ነው እንዳያችሁት እንግዲህ አንድ ተለቅ ያለ ቲማቲም ፈጭቼ ጨምሬበታለሁ ያው በጣም ቆንጆ ነው ለጣሙም ለሁሉም ነገር ማለት ነው እኔ ስለምወድ ነው ቲማቲሙን መተውም ይቻላል ከዛ ቲማቲሙ በደንብ ከተቁላላልን በኋላ እንደዚህ እንደምታዩት አዋዜ እጨምርበታለሁ ማለት ነው ይሄንን ወጥ እንግዲህ ስንሰራ የምንጠቀመው አዋዜ ወይም ደግሞ ድልህ ቢሆን ይመረጣል ማለት ነው ስለዚህ እንዳያችሁት ሁለት የሾርባ ማንኪያ የሚሆን አዋዜ ጨምሬያለሁ ከዛ ይሄን የጨመርኩትን አዋዜውን ከቁሌታችን ጋር በደንብ አድርገን እናቁላለዋለን አብራችሁኝ ቆዩ ዛሬ ገና ወደኔ ቻናል የመጣችሁ ካላችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ጋብዛለሁ እንዲሁም ደግሞ ከዚህ በፊት አብራችሁኝ ያላችሁ ተመልካቾቼን ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል እንግዲህ አሁን እንዳያችሁት ቆንጆ ሆኖ ቁሌታችን ተቁላልቶልናል ማለት ነው ስለዚህ አሁን ያደረኩት የሞቀ ውሃ ነው የሞቀ ውሃ ወይም ደግሞ የፈላ ውሃ ነው እየጨመርኩ ያለሁት ማለት ነው ከዛ እንደዚህ ትንሽ ካለስ ካደረኩት በኋላ ሲንተከተክልኝ ቀደም አጥቤ የዘፈዘፍኩትን ምስር ክክ አምጥቼ እጨምራለሁ ማለት ነው እንዳያችሁት በጣም ቆንጆ የዶሮ ወጥ ቁሌት ነው የሚመስለው በጣም ነው የሚያምረው እንግዲህ ምስሩ እንዳያችሁት ከ20 እስከ 30 ደቂቃ ለሚሆን ደቂቃ ተዘፍዝፏል አጥቤ ቆንጆ አድርጌ ነው ያዘጋጀሁት ማለት ነው ስለዚህ የዘፈዘፍንበትን ውሃ አጥለን ደፍተን አምጥተን እንደዚህ እንዳያችሁት እንጨምረዋለን ከዛ ከጨመርነው በኋላ ብዙ ማሸት ማስፈልገውም እንደዚህ እንከድነዋለን ከዛ ድስቱ እንዳይዝብን ብቻ እንደዚህ እንዳያችሁት ከፈት ያደረገን ነካ ነካ እናደርገዋለን ማለት ነው ከዛ እሱ እንደበሰለልን ስናረጋግጥ ቀደም የቀቀልኩትን ቀይስሩን ስከትፍ በጣም አላደቀኩትም እንደዚህ እንዳያችሁት ገርደፍ ተደርጎ የተከተፈ ቀይስር ነው ማለት ነው የጨመርኩት ስለዚህ አሁን ቀይስራችንን እንጨምራለን መጀመሪያ ያው ወጣችን በደንብ የበሰለ ስለሆነ ብዙም አናቆየውም ግን በደንብ ትክትክ ብሎ ቆንጆ ሆኖ መረቅ ያለው ቀይወጥ እስኪሆንልን ድረስ እናበስላለን ከዛ እዚህ ጋር ጨው መከለሻ ጨምርበታለሁ
እናንተም እንግዲህ የምትፈልጉትን ቅመማ ቅመም ወጣችሁ ላይ መጨመር ትችላላችሁ። እዚህ ጋር ጨው ነው የጨመርኩት፣ መከለሻም ጨምሬያለሁ። ያው ቪዲዮ ሲቀርጽ አልገባልኝም ማለት ነው። እና እኔ በጣም የወደድኩት ቆንጆ የቀይስርና የምስር ወጥ ነው ማለት ነው። በጣም አሪፍ ነው፣ ጣዕሙ በጣም ቆንጆ ነው። የድልሁ የጨመርናቸው ቅመማ ቅመሞች ሁሉ ቆንጆ አድርገውታል ወጡን ማለት ነው። ስለዚህ እንዳያችሁት እንግዲህ ስጋ ወጥ ነው የሚመስለው። በጣም ቆንጆ ምስር ወጥ በቀይስር ሰርተን ጨርሰናል ማለት ነው። ከዛ ከጎን ደግሞ እንግዲህ ቆንጆ አልጫ እንሰራለን። እዚህ ጋር እንዳያችሁት እንግዲህ ወጡ ቀዝቀዝ ብሎ ቆንጆ ሆኖ በሳህን ወደ ገበታ ላቀርበው ስጨልፈው ነው ያያችሁት ያላችሁት። በቃ በጣም በደንብ ውጥት ብሎ የበሰለ ቆንጆ ወጥ ሆኗል ማለት ነው። እንዳያችሁት ከለሩም በጣም ነው የሚያምረው፣ ጣዕሙም ደግሞ በጣም ልዩ ነው። ከዛ ቀጥለን እንግዲህ እንደነገርኳችሁ አልጫ እንሰራለን ከጎን። ያው ቪዲዮ መሀል ያላስገባሁት የሁለቱንም አሰራር ሙሉን በተከታታይ እንድታዩት በሚል ነው ማለት ነው። ስለዚህ እንግዲህ አሁን ቀጥለን የስፕራውት ወይም ደግሞ ትንንሽ ጥቅል ጎመን የሚመስሉትንና ካሮት አንድ ላይ አድርገን ቆንጆ አልጫ እንሰራለን። አብራችሁኝ ቆዩ። እንግዲህ እዚህ ጋር እንደምታዩት ካሮቴን እንደዚህ ከትፌዋለሁ። ተለቅ ያለ ነው አከታተፉ። እንግዲህ ይሄኛውንም ጎመናችንን እንደዚህ ትንሽ ለሁለት ነው ገመስ ያደረኩት ማለት ነው። ስፕራውቱን እናደርገዋለን እኔ ስቲም አደርገዋለሁ። ያው ስቲም ስናደርገው ከ10 እስከ 15 ደቂቃ ወይም ደግሞ ከ15 እስከ 20 ደቂቃ ማቆየት ትችላላችሁ። ስለዚህ እንደዚህ እንዳያችሁት መጥበሻ አግዬ ካሮቴን ጠብሳለሁ። ከጎን ደግሞ ስቲም እናደርጋለን ማለት ነው። እና በጣም ቆንጆ ቀለል ያለ በጣም ጤናማ የሆነ አልጫ ነው የምንሰራው። እንደዚህ እንዳያችሁት ስቲም ላደርገው ጥጄዋለሁ። ከዛ ይሄንን ስቲም አድርገን እንመለሳለን። ያው አሁን ካሮታችንን እናቁላላለን ጥብስ እንዲልልን ማለት ነው። ትንሽ ከተጠበሰ በኋላ እንዳያችሁት ሽንኩርት እንደዚህ በሽሪምሪ ከትፌ ጨምሬበታለሁ። ከዛ እዚህ ጋር ደግሞ ቃሪያ እንደዚህ ሁለት አይነት ቃሪያ አብሮ ጥብስ እንዲልልኝና የነሱንም ጣዕም አብረን እንድናገኘው በሚል አብሬ ጠብሼዋለሁ። ከዛ ስቲም ያደረግነው ስፕራውትም ደርሶልናል። ይሄንንም ወስደን እንግዲህ የተቁላላ ቁሌታችን ላይ በስነው ካሮትና ቃሪያ ላይ ወስደን እሱን እንጨምራለን። እዚህ ጋር ትንሽ የሮዝመሪ ፓውደር ጨምሬበታለሁ። ከዛ እንደዚህ ገርደፍ ተደርጎ የተከተፈ ነጭ ሽንኩርት ፍሬሹን አድርጌበታለሁ። እዚህ ጋር ያው ሮዝመሪ እርጥቡ ሮዝመሪ ካላችሁ አብራችሁ ብታቁላሉት ለጣዕሙ በጣም ቆንጆ ነው የሚያደርገው። እኔ ስላልነበረኝ ፓውደሩን ተጠቅሜያለሁ። ከዛ እዚህ ጋር ስቲም ያደረግነውን እንደዚህ ቆንጆ አድርገን ስቲም አድርገናል። በስሏል፣ ተዘጋጅቷል። ስለዚህ ይሄንን ትንሽ ጠበስ አድርገን ነው የምናወጣው። ብዙም አናቆየውም። እንደዚህ ሲታይ ራሱ ከለሩ በጣም ነው የሚያምረው፣ በጣም ቆንጆ ነው። ስለዚህ እንደዚህ አድርገን በጣም ጤናማ ቆንጆ የጾም አማራጮችን በጣም በፍጥነት ነው የሰራነው። እንደዚህ ደርሶልናል ማለት ነው። አሁን እንግዲህ ምንም የቀረው ነገር የለም። ትንሽ ጨው ጨምራለሁ። አስተካክዬ ማውጣት ነው ማለት ነው የሚሆነው። እዚህ ጋር እንደምታዩት እንግዲህ በጣም ቆንጆ ያማረ ሆኖ አልጫችን ደርሷል ማለት ነው። ስለዚህ ቅድም የሰራነውን ቀይወጥና አልጫችንን አንድ ላይ ወደ ገበታ እናቀርብና ቀምሰን ምን እንደሚል ደግሞ እናያለን ማለት ነው። አሁንም እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛለሁ። እንግዲህ በዚህ አጋጣሚ ወደ ቻናል ስትመጡ አዲስ የሆናችሁ ካላችሁ ዛሬ ገና ለቻናሌ አዲስ የሆናችሁ ከሆነ ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ጋብዛለሁ። ሰብስክራይብ ስታደርጉ የደወል ምልክቷን በመጫን
ሁሌ አዳዲስ ቪዲዮስ ስጭን ወደ እናንተ ቶሎ እንዲደርስ ይሆናል ማለት ነው። ከዚህ በፊት ደግሞ አብራችሁኝ ያላችሁ ተመልካቾቼን ከልብ አመሰግናለሁ። አሁንም አብሮነታችሁ ይቀጥል። እንግዲህ እንደዚህ እንደምታዩት ቆንጆ አድርገን ወደ ገበታ አቅርበነዋል እና እንደዚህ በእንጀራ ያደረኩት ነው። ከዛ ልቅመሰውና ደግሞ ጣዕሙን ምን እንደሚል ነግራችኋለሁ። አብራችሁኝ ቆዩ። እንደዚህ ሲታይ ራሱ እንጀራ ላይ ስናደርገው ወጡ በጣም ነው የሚያምረው። የቀይስሩም የአዋዜውም ከለር አንድ ላይ ሲዋሃድ በጣም ያማረ ቆንጆ ከለር ሰጥቶልናል ለቀይ ወጣችን ማለት ነው። ስጋ ወጥ ነው የሚመስለው እንግዲህ እንደምታዩት። እንግዲህ እስቲ ልቅመሰውና ደግሞ እንደዚህ እንጀራውን በጣም ያምራል። ቆንጆ እንጀራ ነው። እና በጣም ነው የሚጣፍጠው። በጣም ቆንጆ ነው። ሰርታችሁ እንድትሞክሩት ጋብዛለሁ። እንግዲህ ሰርታችሁ ሞክሩት። በጣም ቆንጆ ነው። በጣም ይጣፍጣል። በጣም ልዩ ነው እውነት ለመናገርና ሰርታችሁ እንድትሞክሩት ጋብዛለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ላይክ፣ ሼር፣ ኮሜንት እያደረጋችሁ እንድትወጡ ጋብዛለሁ። ላይክ ስታደርጉ ሌሎች ሰዎች ጋር የመድረስ እድሉ ሰፊ ስለሆነ ቪዲዮን ካያችሁ ከወደዳችሁት ላይክ አድርጉ። ለሌላ ሰው ይጠቅማል ካላችሁ ደግሞ ሼር በማድረግ ተባበሩኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ አዲስ ቪዲዮ እስከምንገናኝ ሰላም ሁኑ ባይ